شقوت تمزق እንዶ ተብዬ እንዶ ተወደድከኝ እንዶ ታፊያ ተሳበኝ ብዙ ነገር ተበላሽቷል በህይወታችን ላይ በጣም ብዙ ግን አልፎ አልፎ ግን ሰርቶ ያበላን ጊዜ ያለ Remember every time ሁሉ ጊዜ እኔ ችግር ሲገጥመኝ መጨነቅ ሳይሆን ወይም ሪግሬት ማድረግ ሳይሆን የምወጣበትን መንገድ ነው መፍትሄ ነው የምፈልገው ሰው እዚህ በሄድ ይሄን ባረግ እዚህ በሄድ ይሄን ባረግ ይሄንን እንደዚህ ባረግ ብዬ አቀዳለሁኝ ባቀድኩት መሰረት እሄዳለሁ ጥሎ አይጥለኝም እግዚአብሔር ይረዳኛል መጨረሻ ላይ ሁሉ ጊዜም በቃ አለቅን ወደቅን ስንል እንነሳለን እሺ እንኳን ደህና መጣችሁ ሰላምታችሁኛም ደስ ብሎናል ቀዳማዊ መቤት ወይዘሮ ሀና በቀለ የመጀመሪያ ልጄ ሳልሳዊ ቴዎድሮስ ሁለተኛ ልጄ ንጉስ ቴዎድሮስ ሶስተኛ ልጄ ኤልፍ ቴዎድሮስ ያሳደግኩት ልጄ ባላቸው ገብሬ የዛሬ 18 19 ዓመት አካባቢ ማለት ነው 17 አመት ልጅ አለን የዛሬ 19 አመት ማስተዋቂያ ኔጋ ልትሰራ ነው የመጣችው የማስተዋቂያ ፎቶግራፍ ልትነሳ መጣች በጣም የምታምር ቀጭን በጣም ቆንጆ ልጅ ነበረች አሁንም ነች ኦፍ ኮርስ ስለዚህ ያኔ ተዋወቅን በመተዋወቅ ደረጃ ያኔ ተዋወቅን ከዛ ዝም ብሎ በወዳጅነት ማስተዋቂያዎችን በመስራት ትንሽ ከቆየም በኋላ መሃል ላይ ተራርቀን ነበር ከዛ ቀዝቃዛውላፈንን ሰርቼ በማሳይ ጊዜ እንደገና ቀዝቃዛውላፈንን ለታይ ስትመጣ ተገናኘን ከዛ አልተለያየንም በቃ መጀመሪያ አለምነህ ነው አገናኘ አንድ የሆነ ቪአይፒ የሚል ሳሙና ማስተዋቂያ ብረት ሰርተን ነበር የተወሰነ ጊዜ ሄዶ ነበር በቃ ከዛ በኋላ አልቀጠልኩም እና በደሊ ቢራ ማስተዋቂያ ከዛ በኋላ አልቀጠልኩም በቃ ያው ከዛ በኋላ አብረን መኖር ጀመርን ብዙ ቤቶች ተከራይተን የመጣን በፊት ይሄንን በፊት ሰርቪስ ቤት ሰርተን ነበር እዛ ውስጥ ነበር ከዛ በኋላ ነው የተሰራው ማለት ነው ተዳር ጥሩ ነው በጣም ጥሩ ነው ልጆች ሲጨመሩበት ደግሞ በረከት ነው በጣም ውጪ ያለ ፈተና አለ ቻሌንጅ አለ የሥራ ክብደት አለ ሁሉ ነገር ግን ልክ የቤትህን በር አልፈስት ገባ ይጣፋና ደስታ በደስታ ይቀየራል በእርካታ ይቀየራል ልጆች ሁሉ ጊዜ የደስታ ምንጮች ናቸው ጉድለት ባለቤት የጉድለት ሙላት ናትና ባለቤቴ በጣም ጠንካራ ናት እና በኔ ሪስክ አወሳሰድ በኔ ድፍረት ቢሆን ኖሮ አሁን ያለንበት ላንሆን እንችላለን የሷ ጥንካሬ ነው ቤቱን ይዛ አንደንም ታግሳ እኔ በድፍረት ውስጥ ለመለወጥ በማደርገው ጫ ውስጥ ስህተቶች ይፈጸማሉ እና እነዛን ሁሉ ስህተቶች ታግሳ ልጆቿ ከሰው በታች እንዳይሆኑ ታግላ ቤታችን እንዳይጎድል ታግላ ጠንካራ የምትይዘው ጠንካራ ምናልባት አባባሉ ልክ ነው ከያንዳንዱ ውጤታማ ወንድ ጀርባ ጠንካራ ሴት አለች ልክ ነው ምክንያቱም እሷ በጣም ጠንካራ ናት ጎበዝ ናት እና እድለኛ ነኝ ብያስ ቴዲ ጥሩ ባል ነው ለልጆቹም ጥሩ አባት ነው እሱ ማለት በቃ እንደ እንግዳ ነው አንዳንድ ጊዜ ይሄ ቤቱስ ምን ተደርጓል ምን ሆነል ምንም ያቀው ነገር የለም አንዳንድ ጊዜ ይሰራል በጣም አልፎ አልፎ ማለት ሰው ስለማይጠፋ እዚህ ቤት ውስጥ ብዙ ምግብ የመስራት እንት ነው የለውም ግን አልፎ አልፎ ግን ሰርቶ ያበላን ጊዜ አለ ልቁ ነገር የሚመስለኝ ማሰብና መጨነቅ ይለያያል ሁሉ ጊዜ ቻሌንጆች አሉ ማለት እኛ ወርሰን ያመጣነው ነገር የለም አግለን ያገኘነው ነገር ነው ያለው የሀብታም ልጆች አይደለንም እና
በዚህ ለማደግ በመታደርገው ጥረት ውስጥ በተለኛ ደሞ የመረጥነው ፊልድ በፍላጎትና በፍቅር የመረጥነው ፊልድ እንደ ሌላ ንግድ አይደለም ሸጣለት ተቀበላለ እንደሱ አይደለም ፊልም ነው እኔ ኢንተርቴይንመንት ኢንዱስትሪ ነው ፊልሙ ደሞ አሁን ፈተና ላይ ነው ስለዚህ በዚህ ፈተና ውስጥ እንዴት አድርገህ ትወጣለ ከባድ ነው በጣም በዛ ሂደት ውስጥ ችግሮች ያጋጥማሉ አሁን የመጨረሻ ወርዶ ወርዶ በቃ እንድንተው ግዶ ነው ወደ ግሮቭ ጋርደን እንትን አርጋል ዳይቨርሲፋይ አርጋለን ግን በዚህ ፈተናው የበዛው ወይም ሪስክ ቴከር ነው ሊያስብል የሚችለው ምንድነው የአርቱን ኢንዱስትሪ አሳድገ በዛ ትሩፋት ለማደግ ስናደርግ በነበረው ትግል ውስጥ ብዙ ቻሌንጆች አልፈዋል ሽጉጥ ተመዘውብናል ስድብ በቀቀለባችን ነው ፈተናዎች በጣም ብዙ ናቸው በጣም ብዙ ናቸው እና እነዚህ ይሄ እነዚህ የሚመነጩት ሰዎች አንተን ካለመረዳት ነውና ከፓፓ ሚደንቀኝ በጣም ጎበዝ ነው ያ ተስፋ ይቆርጥም ከፋት ሰው ላይ ከፋት ይደይለው ማደግ መቀየር መልካም ነገር ከኔ ጀምር የሚል ነው እንጂ ያለበት ሰው ሲያድግ ሲቀየር ደስ ይለዋል ማይ ነገር ብዙ ነገር አርጓል ፊልሙ ለኢንዱስትሪው ብዙ ነገር ምክንያቱም ቤቱን እየበደለ ማድረግ የሌለበት ነገር ሁሉ ያረጋ ነው ቴዲ ዚጋ ይደረሰው አው እንዳልኩ ራሱን ጎርቶ አንዳንዴ ባያረግ ደስ ይለኛል ምክንያቱም እሱ የሚያስበውና ሰው የሚያስበው የተለያየን አዝናለሁ በጣም ባሌ ስለሆነ አይደለም በኋላ ላይ የመጣው ወርጅብኝ እና እሱ ያሳለፈው እና ብዙ ነገር ተበላሽቷል በህይወታችን ላይ በጣም ብዙ የተወሰነ ሰው የሰውን ጭንቅላት ቀየረ አንድ ነገር ሲሰማ እዚህ ጋር የሚያለውን እነታ አንድ ሰው ሲጽፍ ወይም ተመቸኝ ብሎ ከማውራት በፊት ሁለቱም ያለውን እነታ ቢወራ ለንጹህ ህዝብ ጥሩ መረጃ ይደርሳልና ተረጋግተን አይተን ብንፈርድ ደስ ይለኛል ከቤቱ ሁሉ እቃ አውጥቶ እስከ መስጠት ምናምን የሚሰጠው ሲያጣ የጋብቻ ወረቀቱ ገንድ ቀለበቱ ሁሉ ሰጥቶ ነው ስም ይመጣ ያንገቱ ወርቅ ይሰጣል ምንም በቃ መስጠት ያለበት ነገር ካጣ ከልብሱን ጫማውን ካልሲውን ሁሉ የሚሰጥበት ጊዜ አለ ጥሎ አይጥለኝም እግዚአብሔር ረዳኛል መጨረሻ ላይ ሁሉ ጊዜም በቃ አለቅን ወደቅን ስንል እንነሳለን ይሄ ደግሞ አይ ቲንክ በኔ ፕላኒንግ ብቻ ሳይሆን በእግዚአብሔር በረከትም ነውና ሁሌ ያጋጠሙኝ ፈተናዎች ሁሉ መጨረሻቸው ጥሩ ነው አይ ቲንክ ተስፋ ቆርጬ ቆሜ ግን አላቅም ሁሌም ባሸናፊነት ነው የምወጣው ለዚህም ነው አንቆጭ ብለን ያወራን ያለ ነው በበፊቱ ልክ አይደለም እንጂ አሁንም መጻፍ መንበብ ግድ ነው አንባል ደስም ይላል እኮ መጻፍ ማለት ጓደኛ ነው እና መተንፈሻህም ነው መማሪያም ነው መጻፍ ያነበቡትን ይነግሩኛል እነሱ እኔም አነበው ለነሱ ድሜ የሚሆን አይደለም እነሱ ግን ያነበቡትን ይነግሩኛል ከብረሽ ነሽ ባባቶቻችን ደም ባባቶቻችን ደም እናት ኢትዮጵያ የደፈረሽ ደም የደፈረሽ ደም ይወቃሽ ሁሌም ምጫናቸው አንባቢ እንዲሆኑ ነው በጣም ነው ምጫናቸው ያው በፊት ለፊታቸው ነው የምናገረው በእውቀት ትልቅ እንዲሆኑ ነው የምፈልገው ራሳቸውን እንዲችሉ ኮንፊደንስ እንዲኖራቸው ነው የምፈልገው አይ ቲንክ መንገዳቸውን ይዘዋል የእናቴ ስም ነው ወልፍነሽ እና መልኳም ይቀርባል ስለዚህ እናቴ ማስተዋሻ ናት እና እልፍ አልኳት ደግሞ ራሷ እልፍ ናት እኮ ለምሶ ትበቃለች እሷ መዝፈንም ትወዳለች አክትረስ ሞንት ፈልጋለች እንዴት ሰርጀን ሞንት ፈልጋለች ከብዬ ይመጣል ከዛላ ፍቅረኛው እንደዚህ ትላለች ተብዬ እንኳን ደህና መጣ እስኪ እናረፍ ወይ ትላለች ከዛላ ተብዬ እንደ እርጓን አምጣለ እሺ ይላል ከዛላ ይጠጣና
የሆነ ቦታ ሳሪ በዛበት ቦታ ሄዳለሁ ሰነጥ ላይዛለች ተብዬ እንዶ ተወደኛለህ እንዴ እና ወድሽ ያለው እሺ እንዶ ተብዬ እንዶ ተወደድከኝ እንዶ ታፊያ ተሳመኝ ከዛ በነጣ ላይ ሸፋፈናሉ ከዛ ኋላ በቃ On these days I feel like you and me Heartbreak anniversary Cause I remember every time On these days I feel like you and me Heartbreak anniversary Do you ever think of me? Nisa, Nisa, Nisa ሲኒማ ቤት ጋር ቻው ቻው ተባባልን መጀመሪያ መመለስ ያለብን እንደውም ቴቪ ነው አሚን አሚን አይኔ ያየ ከባንክ ተበደርኩትም ገንዘብ ጠፋ እንዳንቻ ላይሁ ምስካሁ እኔን በተመለከተ ለጊዜው ፖዝ አርቱ ላይ ፖዝ አድርጌ ግሮቭ ጋርደንን ከፍቻለሁ አሁን ይሄንን ኢንተርቪው ያረግን ያለ ነው ግሮቭ ጋርደን ውስጥ ነው ግሮቭ ጋርደን በጣም የሚያምር መናፈሻ ነው ግን ደግሞ ከመናፈሻም በላይ የፊልም ስቱዲዮ ነው ግሮቭ ጋርደን ውስጥ አንድ ሙሉ ፊልም ሰርተ ጨርሰ መውጣት ይችላል ከመንግስት ለውጥ በፊት ሁሉም ግራጁዌት ያደረገ ሰው በመደባ ነበር የሚመደበው የመንግስት ድርጅቶች ውስጥ እኛ ፈልጋችሁ ግቡ ተባለ እና እኔ ግን የፎቶ ሙያ ስለነበረኝ ከዚህ በፊት አብሬያቸው ሰራ የነበሩ ፎቶ ቤቶች ስጠይቅ ምንም ችግር የለም የምታገኘው ደሞዝ እኛን ሰጣለን ብለው ቀጠሩኝ ማለት ነው ስለዚህ ፎቶ ሻምፒዮን የሚባል ፍላሚንጎ ጋር ያለ ፎቶ ቤት ተቀጠርኩ መጀመሪያ ወደ ጅማ ተቀጥሬ ሄድኩኝና እዛ ደሞ ፎቶ ትግስትና ፎቶ ፓርክ የሚባሉ ፎቶ ቤቶች እንደዚሁ ሰራው ከዛ የመጀመሪያ ፊልሜን ግልብጥ አለምን ሰራውና በሱ ምክንያት ተመልሼ ወደ አዲስ አበባ መጣሁ ምንም ጅማ ነው ያለሁት ብዙም ማቀው ነገር አልነበረምና ልክ ቀርጬስ ጨርስ ግን የይዤ መምጣት ነበር ወደ ካፒታል ሲቲ እና መጣው መጥቼ እዚህ ቪዲዮ ቤቶች ፊልም ይገዛሉ ተብሎ ዞርኩኝ እንደቃ እንደሚሸጥቃ ፋካቹ ፊልም ይገዙኝ ይያልኩኝ በየቪዲዮ ቤቶቹ ዞርኩኝና አልተሳካልኝም መጀመሪያ ከዛ ግን አክስቴ ያለኝን ልፋት አየችና ጨርቆስ አካባቢ መታከራየው ቤት ነበር እዚ ስራ ብላ ፈቀደችልኝ እና የመጀመሪያው አንትንሽ የፎቶ ቤት ጨርቆስ ከፈትኩኝ ማለት ነው እህቴ ባለቤቷ የመጋረጃ ምሸጥ ነበርና ስጠይቃ እኔ ፍራንክ የለኝም እንግዲህ መጋረጃ የሚጠቅም ከሆነ ወዘደው ብላ መጋረጃ ተቀላላ ሰጠችኝ እና መጋረጃው ቀንቀን የፎቶ ባክግራውንድ ነው ይሰራል ማታ ማታ እንደ ብርድ ልብስ እየለበስ ነው እንተኛ ነበር ጀመረው ክሊፕ ባይዘው እኔ ነኝ የሰራሁትና ድንቅነሽ አንቺ ሀገር የሚባል ክሊፕ የሪኮም የባህል ዘፈኖች ያለበት ግጥሞች ያሉበት ማለት እኔ ፕሮዲውሰር አይደለሁም ተቀጥሬ በካሜራ ነው የሰራሁት በካሜራና በዳይሬክቲንግ ነው የሰራሁት እሱን ስራ ሰጡኝና 30 ሺህ ብር ከፈሉኝ ሰው የጀመረው ትልቅ ብር ያገኘሁት 30 ሺህ ብር ነው እና እሱን ተቀብዬ ድንቅነሽ አንቺ ሀገርን በ89 ሰርቼ አስረከብኩኝ ማለት ነው። ከዛ በዛ ባገኘሁት ብር የራሴ ካሜራ ገዛው እና ሲኦልን ሰራ። ሲኦል የመጀመሪያ ለህዝብ የደረሰው ፊልሜ ሲኦል ይባላል። ከዛ በሲኦል ደሞ ብዙ ገንዘብ አላገኘሁም ኤክስፖዠር ግን አገኘሁና ሚድሮክ ኢትዮጵያ ተቀጠርኩኝ አዘ ሲኒየር ካሜራማን። እዛ ስሰራ በነበረኝ ኔትወርክ ቀዝቃዛው ላፈን ተጻፈ ቀዝቃዛው ላፈንን ጻፍኩኝ ቀዝቃዛው ላፈንን ስጽፈው ሳስበው ፕሮጀክትም ስነድፍም ለሚድሮክ ኢትዮጵያ ነው እንጂ ለኔ አልነበረም
ሚድሮክ ደግሞ ሶሻል እንትኑን ሪስፖንሲቢሊቲውን ይወጣ የሚል ፕሮጀክት ነበርና እሱን ለነበሩ ታላፊዎች ወስጄ ሰሰጣቸው አባረሩኝ ከስራ አባረሩ ባጭሩ ሲገለጽ ማለት የተከተርከው እኛን እንድትሰራ ነው እንጂ እንዲየግል እንትን ለመስራት አይደለም ብለው ሪዛይን እንዳረግ ነገሩ ሶ ተባረረ ወጣው ማለት ነው በቃ ከሰው ተበድሬ ከባለኝ ሁሉ ሪሶርስ የሚሸጠውን ሸጬ ቀዝቃዛው ላፈንን ጨረስኩኝ እና ቀዝቃዛው ላፈን የኔንም ያገሪቱንም የፊልም ታሪክ ቀየረ ማለት ቀዝቃዛው ላፈን ለመታየት አዲስ ነው ቀዝቃዛው ላፈን ከዚህ ከቀዝቃዛው ላፈን በፊት ፊልም በቪኤችኤስ ተሰርቶ በካሴት ነው እንጂ የሚወጣው በሲኒማ ቤት አይታይም ነበር ሰው ቀዝቃዛው ላፈን በጣም ደስ የሚል አጋጣሚ ነውና መጀመሪያ ቀን 200 ሰው መጣ በሚቀጥለው ቀን ግን 15000 ሰው መጣ አገር ፍቅርና በቃ የኢትዮጵያ የፊልም የማሳየት ታሪክ ያን ቀን ጀመረ ማለት ከዛ ቀዝቃዛው ላፈን ከተሳካ በኋላ ፍቅር ሲፈርድን በካኖን ቴክኖሎጂ በተሻለ እንትን መጥቶ ነበር ስለዚህ ቀዝቃዛ በፍቅር ሲፈርድ በካኖን ቴክኖሎጂ ነው የተሰራው ከዛ ቀይስተት ሲመጣ ደግሞ HD ኢንትሮዲዩስ ተደረገ ሃይ ዴፊኒሽን 1080 ፒክስል so ቀይስተት በHD ነው የተቀረጸው ከቀይስተት በኋላ ደግሞ ሬድዋን ቴክኖሎጂ ለዓለም ተዋወቀ ስለዚህ ሬድዋን የግድ ለሀገራችን መምጣት ነበረበት በዛ ጊዜ ከባድ ነበር እና ሬድዋን አመጣው እና ሬድዋንን ብቻ ሳይሆን የቴክኖሎጂ ሽግግርም አስፈልጊ ስለነበረ የሆሊውድ ባለሙያዎች ቀጥረን አመጣን አባዮስ ቬጋስ ተቀረጸ አባዮስ ቬጋስ ሲቀረጽ የካሜራው ብቻ ሳይሆን በሁለት ዓለም የተሰራ ፊልም መሆኑም ለየት ያደርገዋል ምክንያቱም አሜሪካን ሀገር ላስ ቬጋስ እና ባህር ዳር ዲሳባይ ነው የተሰራው ለዚህ ነው አባይ ቨርሰስ ቬጋስ የተባለው መላው ኢትዮጵያ በአንድ ጊዜ በአንድ አይነት ሰዓት በቴሌቪዥን ላይቭ እየታየ ተመረቀ ማለት ነው እና ሰለሞን ቦጋለ መኪና ተሸለመበት በገቢም እስካሁን ድረስ አልተሰበረም ሪካርዱ ስካለቀ በኋላ 3 ማዘን ተሰራ 3 ማዘንም እንደዚሁ የራሱ ሪካርድ ይዞ ነው የመጣው በሶስት ዓለማት የተቀረጸ ነው ማለት ኢትዮጵያ አፍሪካ አውሮፓ ላቲን አሜሪካና አሜሪካ ሀገር የተቀረጸ ፊልም ነው 3 ማዘንም እንደዚሁ ሌላው የ3 ማዘን ሪካርድ 5 ዓለም አቀፍ ሽልማት ያገኘ ፊልም ነው ኪነጥበብን በተመለከተ አንድ ፊልም ኦሬዲ ወጥቶ ታይቷል ስለመና የሚል ፊልም አሁን ደግሞ አስጨናቂ የሚባል ልጅ ዳይሬክት የሚያደርገው እኔ ለመጀመሪያ ጊዜ እንደ አክተር ተቀጥሬ የምሰራበት ፊልም አለ ዝምታዬ የሚል ፊልም ነው የምንሰራው ዳይሬክተሩ ይነግራል አለ እሱን አሁን እየሰራን ያለ ነው ልምምድ እያደረግን ነው አስጨናቂ በቀለ ባላለው ፊልም ወያ ላይ ነኝ ያለሁት ቴዲን ማቀው በፊት ነው በአይን ኦር ፊልሞቹን ያያየን ማለት ነው እና እሱን ተከትለን ነው የመጣ ነው ልታወራው ልታገኘው የምትፈልገው ሰው ነው አሁን አብረን ሰራውና ለኔ በጣም በጣም ትልቅ እድል ነው እነሱን ዳይሬክት ማድረግ ከነሱ ጋር መስራት ቴዲን ቀርበ ስታየው መልካምነቱ ቅንነቱ በጓሳዊነቱ ባየውት በተረዳውት ነው ማለትና ከቃላትም ካንደበትን በላይ ነው የሁለት ይሄን ኪነጥበቡን ወይ ደግሞ የፊልሙን ዓለም እጅግ በጣም የሚወድ የሚያከብር ብዙ ነገሩን መስዋዕት ያደረገ ሰው ነው ለኔ በየምር ማለት ስላልልብኝ አይደለም ብዙ አብረው ስለኖርኩ ማለት ነው ብዙ ስላየሁት እና አትራፊም አይደለም ይሄ ሰውዬ የውነት ጠቅሟል ሲኒማውን ጠቅሟል የሲኒማ ኢንዱስትሪውን and ባለሙያዎችን በጣም ጠቅሟል እጅግ በጣም እና ዛሬ አዝናለሁ ማዝነው ምንድነው በቃ በሆኑ በሚረባውን በማይረባው ምክንያት ብቻ ከዚህ ውስጥ ወጥቷል እሱ እኔ የውነት ይሄ ፊልም ኢንዱስትሪ ተመልሶ ማደግ ካለበት ወደ ትልቅነቱ መመለስ ካለበት መጀመሪያ መመለስ ያለበት እንደውም ቴዲ ነው ኤግዚቢሽን ማከለ ነው መጀመሪያ ሲኒማ የሴባስቶፖል ተከፈተው ሴባስቶፖልም እንደዚሁ የመጀመሪያው ባለ ሁለት አዳራሽ የግል ሲኒማ ቤት ነው
አባዮስ ቬጋስ ከወጣ በኋላ ስራው ለምዶ ሰው ወደዛ መምጣት ጀምሮ ደንበኛ ኤስታብሊሽ ካረግን በኋላ ጎረቤታችን ሌላ ሲኒማ ቤት ተከፈተ እና መንግስት ከሰሰኝ ነው ይሄ ለመጀመሪያ ጊዜ ነው ሳወራው መንግስት ከሰሰኝ የከሰሰኝ በንግድ የንግድ የበላይነትን በመያዝ አንቀጽ የያዙትን የንግድ የበላይነት አላግባብ በመጠቀም እና በያዙት የንግድ የበላይነት ለመደራደር ፍቃደኛ ባለመሆን የሚል ክስ ነው እና የተጠየቀብኝ ክስ ደግሞ ንግድ ፍቃዴ እንዲቀማ ድርጅቴ እንዲዘጋ እና እኔ በሚዲያ ይቅርታ እንድጠይቅ ነው የተጠየቀው ማሸነፍ የምችለው አልነበረ እና ደነገጥኩ እኔ ከፊልም ውጭ መኖር አልችልም ንግድ ፍቃዴ ሊቀማ ነው ንብረቴ ሊቀማ ነው ሲኒማ ቤቱ ሊዘጋ ነው ሶ ሴባስቶፖል ሚለውን ትቼ በስሜ ሌሎች ሲኒማ ቤቶች ተከራየው ቤቴን በባንክ አስይዤ 10 ሲኒማ ቤቶች ተከራየው አዲስ አበባ 7 አዋሳ ጅማ ባህር ዳር መቀሌ ተከራየው እና ለክ ስራ ተከራይቼ ገንዘብ ከባንክ ተበድሬ ቤቴን አስይዤ ስራውን አደራጅቼ ዘመናዊ ሲኒማ ቤቶች 10 ባንድ ጊዜ የለም ኢትዮጵያ ውስጥ አልተጀመረም ጀምሬ ለክ ማስተዋቂያ ለቅቄ በሬን ከፍቼ ሰው ሰጠብቅ አገሪቷ ተረበሸች በየቦታው ረብሻ ሆነ በቃ በየቦታው ቀውጥ ሆነ ሪቮሉሽኑ ተጀመረ ማለት ነው ስለዚህ ሰው ወደ ሲኒማ ቤት መምጣት አልቻለም እና ወደ ሲኒማ ቤት የሚመጣ ሰው ጠፋ በቃ በርን ከፍታለን ሰራተኛ ቀጥረናል ተመልካች ይል አንድ አመት ከመናምን ሞከርን ይቀየራል ጊዜ ብለን አልቻልንም አይኔ ያየ ከባንክ ተበደርኩትም ገንዘብ ጠፋ ከዛ በተጨማሪ ደግሞ ፊልም የሚያሳዩ ሰዎችም ገንዘብ በላያችን ላይ ተጠራቀመ ሄደ መጨረሻ ላይ አልቻልንም ከሰረን ማለት ነው ከሲኒማ ቤት ጋር ቻው ቻው ተባባልን ማለት ነው ሴባስቶፖል ሙሉ ለሙሉ አሁን ባንክ ክረብት አርጎ እንትን ብሏል ተዘግቷል ፊልሙ ሲኒማው አለ ከዛ ውጪ ደግሞ እንዴት ነው ሌሎች የኪነ ጥበብ ስራዎች ይሄ ወደ ኋላ መለስ ብዬ ሰው ቼክ ያረኩ ነበርና አረ ድምጽስ ቢሆን ማንችሉት በፊት ይያሉ ነበር አቆምክ አይ እኔ ድሮም ለስራ ብዬ ማለት ለእንደዚህ ለካሪየር ብዬ ዘፍኛ አላቀም አንዴ ጅማ ግን አንድ እልፉ ጎጆ የሚባል ክለብ ነበርኝና ክለብ ከፍቼ ነበርና እዛ ክለብ ውስጥ ዘፋኞችና ባለሙያዎች ከዚህ ነው ይዤ ሄድኩትና ይጣፋሉ አንዳንዴ በሰዓቱ አይመጡም እና ደንበኛው ቀድሞ ይገባና ቢራ ያዛል ቢራው ዋጋው ከኖርማል የባንድ ስለሚጨመርበት ውድ ነው እና ይናደዳል የታሉ ዘፋኞቹ ምናም ይላል እና እንደምንም ኪቦርዲስቱን አመጣውልና እሱ ከገባልኝ በቃ እኔ ዘፍናለሁ ማለት እና ዘፍን ነበር አዎ የነማን ነበር የምትጫወተው የአይ ቲንክ የማህሙድ መሰለኝ የማህሙድን እና እመኛለሁ የጌታቸው ካሳ አዎ ሁለቱን ዘፋኝ የምን ማስተውስ እንችላለን አንዱ እንዳንቻላ ይሁም እስካሁን ተፈጥሮሽ ባለም ላይ ምን ይሆን አልማዝን ቁመሳይ ወርቅ ስራ ውበትሽ ፀሐይ ነው የሚያበራ አሁን የምንገኘው ወደ ሚኒሊክ ሆስፒታል ጀርባ ነው ሜሪጆ ኢትዮጵያ ይሄ መኪና የሜሪጆ ኢትዮጵያ መኪና ነው ሜሪጆ ኢትዮጵያ እጅግ አንጋፋ ከ25 አመት በላይ ከተቋቋመ ከ25 አመት በላይ የሆነው የተራዶ ድርጅት ነው ከ850 እስከ 950 የሚሆኑ አረጋውያንን በመላው ኢትዮጵያ ይረዳል እንደገና ደግሞ ከ2000 በላይ የሆኑ ህፃናትንም እንደዚሁ የሚረዳ ድርጅት ነው ሜሪጆ ኢትዮጵያ በጣም ብዙ ማህበራዊ ተሳትፎ ያደርጋል እኔ የሜሪጆ ኢትዮጵያ በጎ ፈቃደኛ ነኝ ሁልጊዜ በሚያደርጉት 25 አመት ሙሉ ከተቋቋሙ ጀምሮ እስካሁን ድረስ አብሬያቸው ነው ያለሁት ያሳደኳቸው ህፃናት አሉ አሁን ግን እያደረግን ያለ ነው ዛሬ ምናልባት እናንተ እየተከታተላችሁ ያላችሁት የዛሬን ስለሆነ ዛሬ እዚህ ሚኒሊክ ሆስፒታል ጀርባ የቤት ለቤት ምግብ ማደል
پروگرام نو بزی به وقت تو چقدر مکنیت تواری دگافی لیلا چون وگانوچ مجب ندلال یه بنگرایشیله یه یه اندیکن سرادلم بیک آنو که تو آدمرو سباتونم که انبسامنت یه مجب مدل سن سرعتی که ادال بیک آنو آمین آمین که تهیه کار نات گوادنی این برچ، بات امتر نات گوادنی این برچ، تهیه نه لیجونم ماوکو گنا کامیرا یزوق پوتو سان سب فیتنم ماوکو لیجونو که زبالة یا بیت سب نت نادم و بات ام ایدیا سلالو یا اون دمی تاوکو تهیه کار بات ام بزوه سبی سلالو نین ایتالیا لیتالیا ویانی میلون پروگرام سام مکرو نیم فانا و گیونالو بلو خودت منتال جو چین سپانسر ادرگو ایده ای سات اینجا و یه تماکا کردن سر اینجا گاولینتر مادرگ جمره دت آم رساو بر بات آم چگرونه برای تو پنتی تو پنی میلون بیرول مکفل یه تله ای است داد رو چوش نبرونا منم داده چنن کی بلو فیلم فستیوال زگشتو بر دگاف ادرگن و دام ساش و ریمیم بر دگاف ادرگن این بیچاره لام فیلم چون لامیری جوی به فلگن ساد گویی ماسکنیا اندونت اکامارگونال آمریکانگر من دزیفند ریزارگونال لیلاودمو یه فیلم دراشو یه میری جوی نو اینی سب سبا اکسپش ماکل لیالو فیلم بیت اینجا بلو نادرگل که زم یا کمیته به مهون بالو به میری جوی کس کاسی استولو تهیال لیجنو و دال.